ሰላም ውድ ተመልካቾቻችን እንደምን ሰነበታችሁ? ይህ በሰበን ስፒሪት ቲቪ የሚቀርብላችሁ ባስልኤል ሾው ነው። ዛሬ አንድ እንግዳ ይዤላችሁ ቀርብ ያለው እንግዳዬ በጣም በዘማሪዎቹ የተባረክን የምንወደው ወንድም ዘማሪ ሳሙኤል ንጉሴ ነው። ከሱ ጋር በጣም ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ባክብሮት ጋብዛለሁ። ዘማሪ ሳሙኤል ንጉሴ ጥሪያችንን አክብረህ ስለመጣህ በመጀመሪያ ከልብ አመሰግናለሁ። ቀጥታ ወደ ጉዳይ ነው የምገባው። ብዙ ኢንተርቪው ስለተደረክ እንዴት ነበር? እንዴት ጌታን አገኘ ብዬ አልጠይቅህም። እስኪ ግን ወደ ልጅነት እንሂድና ብዙም ወደ ዝማሪ አገልግሎት ከዝማሪ አገልግሎት ይልቅ ወደ ማወጅ ታዘነብል እንደነበረ ሰምቼ ነበረ፣ በተለይ ፋሚሊ ላይ ቤተሰብ ላይ ማለት ነው። እንዴት ነው ራስህን ጸጋህን ለማግኘት ቻሌንጅ አድርጎህ ነበር? እንግዲህ ያው ስለ ራስ ማግኘት ወይም ራስን ስለ ማግኘት ስናነሳ በመጀመሪያ ደረጃ መታሰብ ያለበት ሰው ራሱን ለማግኘት የሚረዱት ነገሮች ምንድን ናቸው የሚለው ሀሳብ ነው። እኔ ከልጅነት ያደግኩት ያው ከዚህም በፊት ሁለት ሶስት ቦታዎች ላይ እንደተናገርኩት በክርስቲያን ፋሚሊ ውስጥ ነው። እግዚአብሔር በጣም የተባረኩ ቤተሰቦች፣ የተባረኩ እናት አባቶች እና የተወደዱቶች ሰጥቶ የነበርና ስናድግ ያደግ ነው ከብዙ ነገር ይልቅ በእግዚአብሔር ቃል ነው። ማለት አንድ ሰው በዚህ ምድር ላይ ሲኖር እንደ አንድ ጥሩ ክርስቲያን የምድር ቆይታውን ኖሮ መጨረስ ያለበት ህይወቱን የሚመራበትን የህግ አይነት ወይም የሚተዳደርበትን መተዳደሪያ በማስቀመጥ ነው። በዚህ ዓለም ያሉ ሰዎች ለምሳሌ ኢትዮጵያ ውስጥ የሚኖር ሰው በኢትዮጵያ የህገ መንግስት ደንብ መሰረት ነው የሚተዳደር። ከዛ ውጪ በአሜሪካ ተዳደራለ ወይ በሌላ ሀገር በአውሮፓ ምናምን ብትይ ክላሽ ላይ ማን አለመግባባት ይፈጠራል። ግን ትችያለሽ፣ ግን ፉሊ በደንብ አትኖሪም ነው ህይወቱ። ልክ እንደዛ ሁሉ መንፈሳዊ የራስ የሆነ ዓለም አለው የሚኖርበት፣ የሚተዳደርበት፣ የምተገብሪው፣ የምታሰራ ምቻው አስተሳሰብ። ያ ደግሞ የሚወጣው ያ ደግሞ የሚገኘው እግዚአብሔር እኔ ያለሁበት ብሎ ካስቀመጠው ከእግዚአብሔር ቃል ነው። ስለዚህ ያው ቃሉ የሚለው አበባው ይረግፋል፣ ሳሩ ይጠወልጋል፣ እግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል አይደል የሚለው። እኔና አንቺ የዚህ ምድር ቆይታችን አልፎ ሌሎች ደግሞ ይተካሉ። በመተካካት ህይወት ውስጥ ሊተካም አይችልም። ሁሉንም በእኩል መልኩ ትሪት የሚያደርግ ላመነው፣ ለተደገፈው፣ አብሮት ለሚሆን እኩል የሚሰራ እኩል መልስ የሚሰጥ የእግዚአብሔር ቃል። ስለዚህ ብዙ ነገሮች አፕዴት ስለሆኑ አፕዴት የማይሆነው የእግዚአብሔር ቃል ስለሆነ ወላጆቼ በጣም ጠቀሙኝ የምለው በማይሻሻል የመጨረሻ ልኬት የሁሉ ነገር ስታንዳርድ በሆነ በእግዚአብሔር ቃል ራሴን እንድመራ ረድተውኛል ከልጅነቴ። ስለዚህ ምንም ነገር ለማድረግ ስነሳ ይሳካልኝም ወይ ደግሞ ሌት ሊሚሆን ያለ አሳካው ግን የምነሳው የእግዚአብሔር ቃል ምን ይላል ከሚለው ነው። ስለዚህ ብዙ የእግዚአብሔር ቃል ጋር ያለኝን ፌሎሺፕ እነዚህ ነገሮች ከልጅነት ይጀምሩ ስለረዱኝ ወይም ደግሞ ስላገዙኝ አይ ቲንክ ራሴን ለማግኘት አልተቸገርኩም። ምክንያቱም መጽሐፍ ቅዱስ ሲናገር በሉቃስ ምዕራፍ 4 ላይ ስቲጂ ኢየሱስ ክርስቶስም ወደ ምኩራብ ገብቶ በምኩራብም አገልጋዩ መጽሐፉን ጥቅልል ሰጠው ይላል። የመጽሐፍ ጥቅልሉንም በተረተረው ጊዜ የጌታ መንፈስ በኔ ላይ ነው ለድሆች ወንጌል ሰብክ ዘንድ ለታሰሩት ማንነቱን ያገኘው ኢየሱስ እንኳን በራሱ ቃል ውስጥ ነው። ስለዚህ ሞር ሰዎች እግዚአብሔር ቃል ላይ ጊዜ የሚያጠፉ ከሆነ ራሳቸውን ለመፈለግ ሁሉ መድከም የለባቸውም። ውስጣቸው ያለውን ነገር ለምን እንደሚፈለጉ በዚህ ምድር ላይ የሚኖሩበትን ዓላማ ለማወቅ እንኳን ጥረት፣ ጾም፣ ጸሎት ምንም አያስፈልግም። አገኘሽኝ። ስለዚህ ራስሽን የምታገኝበት ቦታ ላይ መሆን ብቻ ነው። እሱም ደግሞ የእግዚአብሔር ቃል ነው። ኢየሱስ እንዳለው ይህንንም የመጽሐፍ ጥቅልል ሰጠውና ለአገልጋዩ፣ አንዳንድ አገልጋዮች ጥቅልል ተሸካሚዎች ናቸው። ብዙ ሰው ቤት ውስጥ መጽሐፍ ቅዱስ አለ፣ ገባሽ? ብዙዎቻችን ስለ መጽሐፍ ቅዱስ ማንበብ የምናውቀው ነገር ይኖራል ምናምን፣ ግን ተሸክሞ ይዞ የሚመጣና የሚሄድ አለ። እንደ ኢየሱስ ደግሞ ተርትሮ ማንነቱን አውቆ ያንን ተከብሮ የሚያልፍ አለ። እና እኔ ትንሽ አይ ቲንክ ይመስለኛል ከእግዚአብሔር ቃል ጋር ያለኝ ጓደኝነት ትንሽ መሆኑ አሁን ያለሁበትን አይነት ማንነት እንዲኖረኝም እንዲዝም ተረድቶኛል። እና ያ ይመስለኛል ሚስጥሩ።
ደስ ይላል በጣም እግዚአብሔር ይመስገን። ጥበብ ሁሉ ያለው ያ መጽሐፍ ቅዱስ ነው። ከየትኛውም ዊዝደም ከየትኛውም የበለጠ ጥበብ ያለው ቃሉ ላይ ነው። ከቃሉ ጋር መሆኑ ደስ ይላል። በጣም ደስ የሚል አስተማሪ ነገር ነው። ይህንን ጥያቄ ያነሳሁልህ እንደ መግቢያ የሚያሰብኩበት ምክንያት ምንድን ነው? አሁን ቤተክርስቲያን ላይ በተለይ ወጣቶች ላይ የምናየው የሆነ ኮንፊዥን አለ። አንዳንዴ ዘማሪ የሚቆይና የሆነ የፕሮፌሲ ንፋስ ከፍ በሚልበት ሰዓት ወደዛ የመሳብ ያለ መጽናት ብዙ ጊዜ በተለይ ሮል ሞዴላቸው ብለው የሚያስቧቸው ሰዎች አገልጋይ ከመሆናቸው ይመስለኛል። ሁሉም ባይባልም ግን አብዛኛው ፐርሰንት ወጣት ይሳባል ማለት ነው። ወደ አንድ ቦታ ይቆይና አንድ ቦታ፣ ይሄ ነገር ደግሞ ያለ ጥሪ ስለሆነ ስኬታማ እንዳይሆን ያደርጋቸዋል። እና በዚህ ላይ ምን ትመክራለህ? እንዴት ስታየዋለህ ወጣቱን ያለበት ሁኔታ? ምንድን ነው መሰለሽ ይሄ ኢንስፓይሬሽን ወይም ደግሞ ስበት የሚባለው ነገር በየትኛውም የህይወት አይነትና መስመር ውስጥ አለ። በራሱም ክፉ አይደለም ማለት መጽሐፍ ቅዱስ ራሱ ከፊቶቹ ያሉትን የቀደሙትን ይው ይላል ማለት ማየት መመልከት አግባብና ተገቢ ነገር ነው። ግን የምትኖሪበትን የህይወት ዘመን ኃላፊነት ወይም የተሰጠሽን ቪዥን እግዚአብሔር ባንቺ ውስጥ ያስቀመጠውን ነገር ግን ከምታየው ነገር ውስጥ መቅዳት ነው ስህተት። አሁን እኔ ለምሳሌ የመዘመር ነገር ውስጤ እንዳለ ካወቅኩኝ በኋላ መዝሙር ለመዘመር በዘማሪ ዓለም ውስጥ ውጤታማ ለመሆን ከእኔ በፊት ሄደው ያሉ ውጤታማ የሆኑ ሰዎችማ የጤናማነት ምክንያቱም ከነሱ መልካሙን ነገር ጥሩን አካሄድ ለመቅሰም ስለሚረዳኝ። ደስ የሚል አንድ ቃል ልንገርሽ። ለምሳሌ በዕብራውያን ምዕራፍ 11 12 ላይ ሄደሽ ስታነቢ ምን ይላል? እነዚህ ሁሉ ምስክሮች እንደ ደመና በዙሪያችን ካሉልን ያል እኛ ግን እምነታችን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሮጥ። ኢየሱስ ክርስቶስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሮጥ ከማለቱ በፊት መጽሐፍ ቅዱስ እነዚህ ሁሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። አየሽ፣ ሩጫን በምስክር ፊት መሮጥና ሩጫን በራስ እይታ ብቻ መሮጥ ልዩነት አለው። የዕብራውያን ጸሐፊ እዛ ጋር ሊያስተላልፍ የፈለገው ነገር ሮጠው የጨረሱ ነው። ስለ እነ ጳውሎስ ነው የሚያወራው። ሄደው ሮጠው ኮምፕሊት ያደረጉ ግን ክፍተት ያለባቸው ግን ሮጠው ጨርሰዋል። ሮጠው የጨረሱ ግን ክፍተት ያለባቸው ምስክሮች ካሉልን የሚመለከቱሽ፣ ይህን ነገር እኔ ዊክ ነበርኩኝ ይህን ነገር አትድገም የሚሉሽ፣ ይሄ ነገርሽ ደግሞ እኔ ያልሄድኩበት ነው ጠንካራ ነው በዚህ መንገድ ሂጂ የሚሉሽ፣ እነዚህ ሁሉ ምስክሮች በዙሪያችን ካሉልን እንደ ደመና ይቀበቁ ካሉልን ይልና፣ ግን ዴስቲኔሽንን ሲያወራ ተመልክተን ግን ሩጫችንን መሮጥ ያለብን ኢየሱስን ነው ይላል። ምስክሮች መኖራቸው ወይም ደግሞ ከእኛ ፊት የቀደሙ ወንድሞች እህቶች በእግዚአብሔር መንግስት ውስጥ አገልጋዮች መኖራቸው ይጠቅመናል። የሚጠቅመን ምንድን ነው? እንደ ምስክር ይቀመጡልናል። የሚሄደውን መንገድ ወይም ደግሞ ለእኔ የተሰጠኝን እግዚአብሔር በእኔ ውስጥ አስቀምጦት ልሮጠው የተገባውን ነገር ሮጬ መጨረስ እንደምችል ዊትነሳለኝ። ሮጦ የጨረሱ ከቤት ያሉ ግን ተመልክቼ ልሮጥ የሚገባውስ ድካም የሌለበት ስህተት የሌለበት የሮጠውን ሩጫ በንጽህና በፒውሪቲ በጀግንነት የጨረሰ ኢየሱስን ነው ይላል። ሰው ከሰው ውጭወት አካሄድን ጸጋን አይቀዳም፣ ስጦታን አይቀዳም። ምክንያቱም እግዚአብሔር ለእያንዳንዱ የተለያየ ለራሱ የሆነ ጊፍትን የሰጠው። ስለዚህ ሰው ውስጡ ያለውን ስጦታና ጊፍት ከፈለገና ካገኘ በኋላ ግን በዛ መስመር ላይ ቀድሞ የሄዱ ሰዎች የሄዱበትን መንገድ አካሄድ እንደ ዕብራውያን ጸሐፊ እንደ ምስክሮቹ መቅሰም ይችላል። የመጀመሪያው ነገር ነው። ሁለተኛው ነገር ደግሞ ምንድን ነው ብትይኝ፣ ሰዎች ለዚህ ነገር ፕሮፐርሊ የሚጠቅማቸው ሽልማትሽ፣ ስጦታሽ፣ ስኬትሽ ምን እንደሆነ ማወቅ በጣም አስፈላጊ ነገር ነው። ብዙ ሰዎች እንዳልሹ ቅድም የሆነው የአገልግሎት ዘርፍ በአንድ ከተማና ሀገር ላይ የሚሰጠው ጥቅም ወይም ደግሞ እያደረገ ያለው አስተዋጽኦ በእነሱ የአስተሳሰብ ደርዝ ትልቅ ነው ብሎ ሲያስቡ ከመሰረታቸው ከቆሙበት ነገር ይነቃነቃሉ። ስኬት ማለት ያሹ ነገር ውጤት ማለት አይደለም። ስኬት ማለት ያሹን ነገር ለማድረግ ያለሽ የመታዘዝ ልክ። መጽሐፍ ቅዱስ ስኬትን ሲተረጉመው በሄድሽበት መንገድ ሄደሽ የምታመጭው ውጤት አይደለም ስኬት። ስኬት ማለት የመታዘዝሽ ልኬት ነው። አገኘሽም? ምክንያቱም ብዙ ሰዎች ውጤትን የሚመዝኑት ከሪዛልት ጋር ነው ከመንገድ ጋር አይደለም።
የክርስትና ህይወት ስኬት ግን መንገዱ ነው። የሰማሹን ሰምተሽ በሰማሹ ለምሳሌ ሳሙኤልን ሰጅ ከዚህ ቤት አንድ ቦታ ተናግሬው ነበር እንዶ ሂዳለሁ እኔ ስለናኩት ስለ ሳውል ለምን ታለቅሳለህ ጮብኛል ሂድ በሰይ ቤት ሰውን አዘጋጀለው አለ ቀንድም በዘይት ሞላ ተቀባልኛል አለውና እግዚአብሔር እዛም እንደደረክ ሰማኛል። በሳሙኤል እይታ ውጤታማ ወይም ስራ ሰርቻለሁ ብሎ የሚያስበው ቀንዱን በዘይት ሞልቶ ሄዶ ሰውየው ላይ እንደደ መድፋቱ ነው። በእግዚአብሔር እይታ ደግሞ ትክክለኛው ነገር እየሄድሽ ባለሽበት መንገድ ሁሉ እሱን መስማትሽ ነው። ምናልባት እግዚአብሔርን አይደው ሊቀይር ይችላል። እንደዛ አብርሃም እንደዛ አይደል ያደረገው ልጅን ሰዋልኝ በሞሪብ ተራራ ምናምን አለውና አብርሃም ጓዙን ሰብስቦ ወጥቶ ሊያርድ ሲል መጨረሻ ላይ እንደገና እግዚአብሔር ድምፅ ወደሱ መጣ። ብዙ ሰዎች ስለ መንገዳቸው አስብ፣ ስለ ሪዛልቱ ነው። አገልግሎቱ ላይ ሆነው ዝነኛ መሆን፣ አገልግሎቱ ላይ ሆነው ሚዲያዎች ላይ መውጣት፣ አገልግሎቱ ላይ ሆነው በዚህ ምድር ላይ ያለ ባለሽ ቆይታ የምድር ቆይታሽን ጥሩ የሚያደርጉ ቁሳቁሶች ማግኘትን ገባሽ። እነዚህ ነው የሚያዩት። እግዚአብሔር ግን ውጤትን የሚመዝነው በመንገድሽ ነው። በመታዘዝሽ ልክ ለሰማሽው ነገር የሰማሽውን ነገር ሰምተሽ በቆምሽበት ልክ ነው። ስለዚህ ሰዎች ሁሉ ጊዜ ማሰብ ያለባቸው ነገር እነዚህን ሁለት ነገር ነው። እነዚህን ሁለት ነገሮች ባለማካለ መልኩ በመንፈሳዊ ዓለም ውስጥ ሰዎች አንድ ነገር ላይ ሊቆዩ አይችሉም። አንድ ነገር ላይ መቆየት የሚችለው ሰው የሰማውን ነገር በትክክል ሲሰማ፣ ከዛ ደግሞ የሰማው ነገር ላይ መቆሙ ስኬቱ እንደሆነ ሲያስብ ነው። በሰማው ነገር የሚመጣው ማሪዛት ክብሩ ለእግዚአብሔር ነው፣ ለሰውየው አይደለም። ዮናስን ሂድ አለው አይደል? ነነዌን አትርፍ አለው። ነነዌን ማትረፍ ግሎሪው የሚሆነው የእግዚአብሔር ነው፣ ዮናስ አይደለም። ዮናስ ግን ሪዛልቱን በራሱ ውስጥ አስገባው። ሄጄ ብናገር አንተ ትመራቸዋለህ፣ ሰው እኔ ውሸታም እባላለሁና ሪዛልት አይደለም ውጤት መታዘዝ ነው። እግዚአብሔር የሚቀጥለው ነገር በፈለገ መልኩ ያርገው። ገባሽ? እኔ ቆሜ ሳገለግል አገልግሎት ውጤታማ ከሆነ የሆነው ስቆም በል የተባልኩትን ብቻ ለማለት ስለመቆም ነው። በምለው ነገር የሚመጣው ነገር ብዙ አያሳስበኝም። ሰዎች ሊፈወሱ ይችላሉ፣ ሊድኑ ይችላሉ፣ የተለያዩ ነገሮች አብለን እሱ ክብር ለሱ ነው። የኔ ክብር ምንድን ነው ብትይኝ፣ አድርግ ያለኝን ነገር አድርግ ባለኝ መልኩ ለማድረግ መወሰኔና መጨከኔ ነው። እና ብዙ አገልጋይ ስፔሻሊ በዚህ ዘመን የሚነሱትም ያሉትም ብዙ የሚጨነቁት ስለ ሪዛልት ነው፣ ስለ መንገድ አይደለም። የትንፍጭው ብቻ ዱቄቱን አምጪ መንፈሱ ዓለም ላይ ሰራ አገኘሽኝ። ዱቄቱ አይደለም የሚፈለገው፣ የፈጨሽበት መንገድ ነው። ስለዚህ አገልግሎትን ሲያስቡ ማሰብ ያለባቸው ከዚህም በኋላ የሚነሱ ሰዎች አንደኛ እንደ ነገርኩሽ ነው፣ ራሳቸውን ፋይንድ የሚያደርጉበት መንገድ ያቀድም እንዳወራ ነው። ሁለተኛ ነገር ደግሞ የአገልግሎት ውጤት መንገድ መሆኑን ማሰብ መቻል አለባቸው። ስለዚህ ኢንስፓይሬሽናቸውን የነፈሰው ንፋስ ይዞት አይሄድም። ምክንያቱም ውጤቴ መታዘዜ ነው ካለ የሚነፍሰውን ንፋስ ሳይሆን የእግዚአብሔር ቃልና እግዚአብሔር ያለው ነገር ላይ ሰው ይቆማል ማለት ነው። ስለዚህ ውጤታማ ይሆናልና ሩጫውን በቃ ጨርሻለሁ የማለት ካፓቢሊቲ አቅም ላይ ይመጣል ብዬ አስባለሁ። አይ ቲንክ እነዚህ ሁለት ነገሮች ቁልፍ ሀሳቦች ይመስሉኛል። በጣም እውነት ነው። ያው እኛም በወጣትነት ኤሪያ ላይ በደንብ እያወራን ያለ ነው። ያው ፓወርፉል ኤጅም ስለሆነ መረጋጋትም ትንሽ ማሰብም ማስተዋልም ያለብን ነገር ስለሆነ ከአንተም እየተማርን ነው። ያው መሰረቱ ባይብል ነው፣ ከመጽሐፍ ቅዱስ ጋር ያለንን ግንኙነት የጸና ማድረግ፣ ከዛ ደግሞ ለእሱ መታዘዝ፣ ለቃሉ መታዘዝ ነው። እግዚአብሔር ይመስገን። እስኪ ወደ ዝማሬዎች ልግባና ዝማሬዎች በጣም መንፈስን የሞላባቸው ናቸው። በመንፈስ የሚነኩ ተች የሚያደርጉ ብዙዎችም ስለአንተ ሲመሰክሩ ሰምቻለሁ። ዝማሬዎች ብዙ ተባርከዋል፣ ብዙዎች ተነክተዋል። እስኪ ያው እንደዛ ሚስጥሩ ምንድን ነው ተብሎ እንኳን ባይጠየቅ ግን እንደዛ እንዲሆን የግልህን ህይወት ያንተን ታይም ግልጽ ብታደርግላቸው ለተመልካቾቻችን። ይህንን ያነሳሁበት ምክንያት ለምንድን ነው ብዙ ጊዜ በዚያ ወቅት ያሉ ዝማሬዎች አንዳንድ ዝማሬዎች ሁሉም ባይሆኑም መንፈስ ብዙም ተች የሚያደርግ እንደ ከአሁን በፊት እንደነበረው ቤተ ክርስቲያን ብዙዎች ድነዋል፣ ቤተ ክርስቲያን ላይ ብዙ ሰዎች ብዙ አጋንንት ይወጣ ነበር፣ ብዙ ሚራክል ይደረግ ነበረ በዝማሬ እና ይህንን ጣዕም ግን በዚህ ሰዓት እያጣነው ነው ብለው ያስባሉ አንዳንድ ሰዎች፣ አብዛኛው ሰው ማለት ነው። ያንተ ዝማሬዎች እንደነገርኩት በጣም እኔ ራሱ በግሌ በጣም ተባርኬባቸዋለሁ፣ ከብዙ ሰዎችም ምስክርነት ሰምቼባቸዋለሁ። እና ምን መሆን አለበት የአንድ ዘማሪ ህይወት ብለህ ታስባለህ? ሰፊና ትንሽ ጊዜ የሚጠይቅ ጥያቄ ነው። በእርግጥ ጠይቅሽ ማለት መነሳት ያለበት ጠንካራ ግን በደንብ ታይም የሚያስፈልገው ጥያቄ ነው። ግን በተቻለ መጠን እንደነገርኩሽ ዝም ብዬ አንኳር የሚሆኑ ሀሳቦችን ለማንሳት ሞክራለሁ። መንፈስ ቅዱስ እንዲገኝ እኔ ያደረኩት አስተዋጽኦ አለ ብዬ አላምንም። በጣም ሶሪ እንደገና የምመለሰው ወደ መጀመሪያው ነገር ነው
ኢየሱስ ክርስቶስ ልክ ሊሄድ ሲል እንዳይሄድ ፈለጉ። ምክንያቱም ቆይታው ከእንደ ከሱ ጋር የነበራቸው ቆይታ አለ። ሁለተኛ ሁሉ ነገር ጥለው ነው የተከተሉት። ከባሽ ልክ እሱ ሲሄድ ፕላን ቢ የሚባል ነገር ይወጣቸው ላይ አልነበረም። አገኝሽ እና ኢየሱስ ግን እንዲያላቸው ነው ቢሄድ ይሻላቸዋል። በመሰረታዊ ደረጃ መንፈስ ቅዱስን የማይታይበት መንፈስ ቅዱስ የሌለበት የመንፈስ ቅዱስን ኃይል ፊል ማታደርግበት አገልግሎት አገልግሎት አይደለም። በቃ የሞተ ነው። ስፒው መንፈስ ቅዱስን ያላማከለ ነገር የሞተ ነው። እና ኢየሱስ ክርስቶስ እኔ በሄድ ይሻላቸዋል ይልና አጽናኙን እልክላቸዋለሁ። እሱ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የነገርኳቸውን ያሳስባቸዋል፣ ከኔ ያለውን ይነግራቸዋል እንጂ ከራሱ የሚናገረው ነገር የለም። ብዙ ሰዎች መንፈስ ቅዱስን በህይወታቸው በአገልግሎታቸው በኑሯቸው ላይ እንዲገኝ ማድረግ የሚቻለው በሌላ ታሪካዊ በሆነ ስዕል ይመስላቸው። የእግዚአብሔር ቃል በሙላት በሌለው ሰው ህይወት ውስጥ መንፈስ ቅዱስ ፓራላይዝድ ነው። ምክንያቱም ራሱ ኢየሱስ ሲናገር ከኔ ያለውን ደግሞ የነገርኳቸው ሪማይንድ ያደርጋቸዋል። መንፈስ ቅዱስ ከኔ ያለውን ያለው ኢየሱስ ክርስቶስ ታስታውሽ እንደሆነ እዚህ በነበረበት ቆይታው አሁን ብዙ ልነግራችሁ የምፈልገው ነገር አለኝ ግን አሁን ልነግራችሁ አልችልም፣ ለምን አትሸከሙትም ይላቸዋል። ምን ማለት ኢየሱስ ክርስቶስ እያለ የነበረው እኔ አሁን አልሞትኩም፣ አዲስ ኪዳን አልሆነም ነው። በአሮጌው ኪዳን ስለ አዲስ ኪዳን እውነት ወይም ደግሞ ስለ አዲሱ ዓለም ብነግራችሁ አሮጌው አቅሟዳ ሊሸከሙ አይችልም። በቃ አቅም ይህንን የመሸከም ካፓሲቲ የለውም እያለ ኢየሱስ ይነግራቸው ነበር። ስለዚህ ከእኔ ያለው ማለት ይህ የምንኖረውን ህይወት በደህንነት ያገኘ ነው፣ ከእግዚአብሔር ጋር ያለንን ህብረት አዲሱ ማንነታችንን ዲፋይን ሊያደርግልን የሚችል መንፈስ ቅዱስ ነው። የመንፈስ ቅዱስ ስራ በዚህም በዩ በዛም በዩ የእግዚአብሔር ቃል ባለው ሰው ህይወት ውስጥ አክቲቭ ነው። መንፈስ ቅዱስን ኢንቫይት ማድረግ የሚቻለው በአገልግሎት በህይወት በየትኛውም ህይወት መስመርሽ ምንድን ነው ብትይኝ ብዙ በእግዚአብሔር ቃል ውስጥ ገብቶ በመጥፋት በመኖር ነው። የእግዚአብሔር ቃል የእግዚአብሔር ቃል ብዙ ጊዜ ይላሉኝ፣ ብዙም ቦታ ብዙም ህይወቴም ላይ የእግዚአብሔር ቃል እግዚአብሔር ቃል የምልበት ምክንያት ይሄ እኛ ይሄ በዘልማድ የምንሰብካቸውን የምንናገራቸውን አይደለም። አሁን ብዙ ማስተውሎ ነገር ነው። ቤተክርስቲያን ውስጥ ብትይኝ ብዙ የእግዚአብሔር ቃል የሚታመነው ከዚህ ቀደም በነበሩ የእግዚአብሔር ሰዎች የህይወት ልክ ነው። የእግዚአብሔር ቃል የሚታመነው በእግዚአብሔር ቃል ልክ ነው፣ በሰዎች የልምምድ ልክ አይደለም። የኤክስፒሪየንስ ልክ ከኛ ቀድሞ መሪ የሆኑ አገልጋይ የሆኑ ሰዎች ህይወት የእግዚአብሔርን ቃል አይመዝኑትም። እነሱ ራሱ በዛ ነው የሚመዘኑት። ግን ትክክለኛ የእግዚአብሔር ቃል በሚለው ልክ ዚስ ዴይ ሲስቲ ለሚያምን ሁሉ ይቻላል፣ ስለዚህ ሁሉን እችላለሁ ሲል አትሰሚም። ሰው እንደው ሰው ነንና የሚል ይቀላቀላል። ገባሽ? ቅንነት ፊቱን ታያለች። በቅንነት መኖር አለብን ይላል። ኧረ በዚህ ዘመን በግም ሲፈዝን የታረደው ቅንማ መሆን አያስፈልግም። ኧረ የምን ቅንነት ነው የሚለው ሰው ሲባል ስማርት መሆን አለብሽ። እንደሞ እግዚአብሔር ቅንነት ነው ካለ እንዴ እነ ዳንኤልን እኮ ስማርት የሆኑ ገዳዮቻቸው ስማርት የሆኑ አንበሳ ጉድጓድ ውስጥ የሚያስጥሏቸው ሰዎች ባሉ በዘመን ነው ቅር የነበሩት። እንዴ የተራበ አንበሳ ውስጥ መጣል እያለ ሞኝን እንግዲህ መታረዳል መጣል እያለ አንበሳ መበላት እያለ ቅን ከሆኑ የእግዚአብሔር ቃል የሚለው በእኛ በደረስንበት በሄድንባቸው መንገዶች ወይም በሕይወታችን ላይ በደረሱብን ጉዳቶች እውቀትን እየቀዳ ነው የምንኖሩ። ብዙዎቻችን ኧረ እንትና እንደዚህ እንደዚህ ይሆናል ትሞኛለ እንዲልሽ እውቀት የሚቀደው ህይወት ስታይል የሚቀደው ማንም ምንም መጥቶ አቢዩዝ ቢያደርገው ከእግዚአብሔር ቃል የእግዚአብሔር ቃል ያለው። ለዚህ ነው ዳንኤል በፊት አለዋል ንጉሱ በሌሊት ተነስቶ መጥቶ ይላል ሁል ጊዜ የምታመልከው ያ የምትታመንበት እንደ እሱን ነው መኖረው ብለህ ድርቅ ያልክበት ያ ቃል ያ እውነት አድኖሃል ሲለው ንጉሶ ሺህ አምስት ንገስ በፊት ቅንነት ተገኝቶብኛል አንተንም አልበደልኩም እና እግዚአብሔር መጥቶ የአንበሶቹን አፍ ቅንነት አንበሳ ጉድጓድ እስክትጣይ ድረስ ማትሰራ ትመስላለች። ምንም ስትወነጀይ፣ ምንም በውሸት ሲያደርጉብሽ፣ ዝም ሲቆጩሽ፣ ዝም ሲወስዱብሽ፣ ዝም የሆነ ነገር ሲያደርጉብሽ ዝም ትላለች። ልክ አንቺና ገዳይሽ ጋር ስትገናኝ ስራዋን ትጀምራለች። ገዳይሽን ማሞቂያ ዳንኤል እየሞቀን ያደረው በአንበሶች መካከል ሊሞትበት የታሰበውን ነገር። ስለዚህ የእግዚአብሔርን ቃል በትክክል እንደ እግዚአብሔር ቃል ልክ እንደ ኒውት ኤክስፒሪየንስ ኖ፣ እንደ ፓስተሬ ኖ፣ ከዚህ በፊት እንደነበሩት ኖ፣ እንደምንወዳቸው አገልግሎች ኖ፣ በእግዚአብሔር ቃል ልክ አምኖ መኖር ለመንፈስ ቅዱስ ትልቅ ፍሪደምን ይሰጣል። ስለዚህ ሁሉ ጊዜ እኔ የማደርገውን ነገር ማድረግ በሚዛን የእግዚአብሔር ቃል ነው። ሁለተኛ አይተሽ ከሆነ እኔ መልእክቶች ሙሉ በሙሉ ጎስፕል ናቸው። እኔ አላማዬ እዚህ ምድር ላይ ስኖር ኢየሱስ ክርስቶስን ማግኒፋይ ግሎሪፋይ አድርጌ ማለፍ
አጀንዳ ይሄ ነው በቃ ሌላ ምንም ሁለተኛ ሶስተኛ አራተኛ ራስ የለኝም ስለ ኤክስፒሪየንስ ያልዘመረም ስላለፍኩበት አስፈልጊ ስላልሆነ እኮ አይደለም ለምሳሌ ዝም ብዬ እንደሚያስቅ ነገር ልንገርሽ አንድ ወንድ አንድ በጣም መታመር ቆንጆ የሚወዳትን ሴት ቀጥሯት እና ከሷ ጋር ታይም ለማሳለፍ ሲመጣ መንገር ላይ ከሆነ ሰው ጋር ተጣልቶ ወይ ተጨቃጨቀ እሷን አስቀምጦ ስለ ተጨቃጨቀው ነገር አይነግርም እሱ ወይ ዛጋ ሲጣሉ ስለያያቸው ሰዎች አይነግረውም እሷን አስቀምጦ የሚነግረው ስለማለበት ስለሷ ነው ፍቅሩን ነው የሚገልጸው እግዚአብሔር ፊት ሆኖ ሰው እዛ ጋር ስለተሰራ እንትን ስለእንትኑ ስለምናም አይነገር ስለማንነቱ ፐርሶን ስላል ኢንቲሜሲያችንን ሪሌሽንሺፓችንን ነው መዘምረው ወድሃለሁ ስል በዚህ አንተ ጋር ህይወት ይደስ ያሰኛል ስልናም ስል እግዚአብሔር በህይወት ያደረገልኝ ነገር ስለሌለ ወይም ያለፍኩባቸው ቻሌንጅ መንገዶች ስለሌሉ አይደለም በፍጹም አንተ ዋናይ ነህ ምናምን ስል ስለሌሉ አይደለም ልቁጠር ብል እንደ ሰው ኦኬ እንትን አለኝ የሚለው ነገር ስለሌለኛል ግን ወንጌል ሁሉ የሚያወራው ስለ ኢየሱስ ኢየሱስን ራሱን ማንነቱ ልክ ወንጌል ላይ ትኩረት ስታደርጊ ኢየሱስ ላይ ትኩረት ስታደርጊ ደግሞ መንፈስ ቅዱስ መጥራት የማይጠበቅብሽ ሂዝ ኦል ኦቨር በቃ አራውንድ ዩ ገባሽ ሁሉ ቦታ ላይ ይኖራል ሁሉ ነገርሽ ላይ ኢቨን ጨዋታዎች ላይ ሁሉ መንፈስ ቅዱስ አለ ቀልዶች ላይ ከሰዎች ጋር የምታሳልፊበት ነገር ላይ ኢየሱስን ትኩረት ያደረገ ሴንተር ያደረገ ኢየሱስ ላይ የተተከለ ጀምሮ እስኪያልቅ እሱን አውርቼ ጨርሳለሁ እንደ ኤፌሶን 5 ማለት ነው በመጨረሻው ዘመን የእግዚአብሔር ትልቁ ሐሳብ አለን ሰውን ሁሉ በክርስቶስ የእግዚአብሔርን ትልቁን ፒክቸር ድሮ ለማድረግ ለወሰነ መንፈስ ቅዱስ ኢንቪቴሽን ፔፐር አይፈልግ ሂዝ ዴር ኦልዌይስ እና እነዚህ ሁለቱ ነገሮች ላይ ትኩረት ማድረጌ ይመስለኛል መንፈስ ቅዱስ እንዲገኝልኝ አብሮኝ እንዲሆን በቆንኩበት ብቻዬን ሆኜ እንዳልሳጣ ገባሽ ገብቶ ስራውን እየሰራ እንዲያልፍ ይረዳኝና ሰዎች እንደነገርኩሽ ነው አንደኛ ታርጌት ፉል መሆን አለባቸው 3 4 አጀንዳ ሊኖራቸው አይገባም አገልጋይ ከሆኑ የሚያገለግሉት እግዚአብሔርን ከሆነ እግዚአብሔር እንዲወራለት የሚፈልገው ልጅ ነው ወንጌል ነው ጎስፕል ነው በቃ አለቀ ስለዚህ ጎስፕል ፎከስ ስትሆኚ መንፈስ ቅዱስ ፎሎ ነው የሚያደርግሽ አንቺ በቃ አጠቃላይ ህይወትሽ ውስጥ ነው የሚኖር ሁሉ ህይወትሽን የምትመሪበት ህይወት አይነት እግዚአብሔር ቃል ሲሆን መንፈስ ቅዱስ እግዚአብሔር ቃል ባለበት ሁሉ ቦታ አለ ስለዚህ እነዚህ ነገሮች ናቸው ብዬ አስባለሁ ለነዚህ ነገሮች ውጤት መንፈስ ቅዱስ ከኔ ጋር በብዙ ነገር ላይ ለመቆም እኔም እንዳንቹ ብዙ ሰው አባገልግሎቴን አፕሪሼት ያደርግ የሚያደርገው ፉል ኦፍ ስፒሪት ነው በቃ ኮንትሮል ታንጀብል ነው ፊዚካሊ የሆነ መንፈስ ነው ይላሉ ሰዎች ገባ እኔ በርግጥ አይገባኝም እኔ ምክንያቱም ካቆምኩኝ በኋላ ህዝቡም እኔ እንግዲህ ራሱ በራሱ ዓለም ይኖር ብዬ እኔ ራሴ ዓለም ውስጥ ነው መገባው እዛ ጋር ስቆም ማስበው ሞኖም ነገር ሪል ስለሆነ ሰው ምን እየሆነ ነው እንዴት ያደርገውና የሚለው ነገር ብዙም ኮንሰርን ያደርገኝ ምክንያቱም ለኔ አገልግሎት እንደነገርኩ ሪሌሽንሺፕ ነው ስገባ ወዳለው ስለው የሚሰሙኝ ፊሊንጎች አሉ። እሱን ማይበት ማስበበት መንገዶች አሉ። ገባሽ? ዋና የነሰለው የሱን ማብለጥ አፍተሮልና አይ ቲንክ እነዚህ ነገሮች ናቸው ብዬ አስባለሁ። በትክክል ከመለስኩት አላቀ በጣም ደስ ይላል። በትክክል መልሰዋል። እግዚአብሔር ይመስገን። ያው መሆን ያለበት እሱ ነው። ዋና ታርጌታችን ትልቅ መልእክት ነው ይሄ። ቀዳሚው ታርጌታችን እሱን መሆን አለበት። ወንጌልን መሆን በዚህ ጊዜ የሚያስፈልገው ይሄ ነው ብዬ አስባለሁ። ወንጌልም የኢትዮጵያ ቤተክርስቲያንም ካሁን በፊት በጣም ብዙ ተጠቅማለች። በዝማሬ ብዙዎች ድነዋል፣ ብዙዎች ተፈውሰዋል፣ ብዙ ሪቫይቫል ሆኗል በኢትዮጵያ ቤተክርስቲያንና ትልቅ ጥበብ ነው። እግዚአብሔር ይመስገን። እስኪ ከአንተ በፊት ከነበሩ ከሲነር ዘማሪዎች ብዙ አጋም ከፍለዋል። በእኛ ምድር ላይ ብዙ ዘማሪዎች አሉ። ከነሱ እኔ ምን ተምሬያለሁ ብለህ ታስባለህ? በአንተ ኤጅ ደግሞ አሁን በአንተ ባች ያሉትስ ምንድን ነው ለኔክስት ለሚቀጥለው ጀነሬሽን ምን መሰረት ጥለን ማለፍ አለብን ብለህ ታስባለህ? እንግዲህ ብዙ እንትን ነው አንዳንድ ጥያቄዎችን ለመመለስ ገባሽ ባላንስ ማድረግ ይጠይቃል ብዬ አስባለሁ። ያው እንደነገርኩሽ ነው የምትጠቀሚበትን ነገር የሚወስነው የምትወኝበት የመንፈሳዊ የህይወት አይነት ልክ ነው። እና ከዚህ በፊት ከነበሩ ሰዎች ብዙ ምናገኛቸው ነገሮች አሉ። ያው አገልግሎት ዱላ ቀበበል ነው። በዱላ ቀበበል ጉዞ ላይ ሁሉም እኩል አይደል። አንዳንድ ሰው ፈጥኖ የመድረስ እና የመስጠት ነገር አለው። አንዳንድ ሰው ሌትሆን የመድከም ነገር አለው። ግን እንደነገርኩሽ በአጠቃላይ ድሉ ግን ሲታሰብ የሲንግል አንድ ሰው ሳይሆን የሩጡት ሰዎች ሁሉ ስኬት ነው። ክፍተትም ካለ ልክ እንደ ሰው ማለት ነው። እኔ በጣም ቀደም ብለው በእግዚአብሔር ቤት ውስጥ ካገለገሉ አብሶ በዝማሬ ህይወት ውስጥ ካገለገሉ የእግዚአብሔር ሰዎች ምን ተምራል ብትኝ ጽናትና ቅንነት ነው። በቃ ሲያገለግሉ የሚያገለግሉበት የአገልግሎት መንፈስ ብላይንድ ነበር። ምንም ፐርሰናሊ በቻሌንጅ ቢያልፉ በጣም ስትረስፉል የሆነ ጊዜን ያሳለፉት
አስቸጋሪ የሚባል በመድራዊ ሁኔታ ሰጣዩ ሰልፍ ቻሌንጆች በበዙበት ጊዜ ያገለገሉ ናቸው አብዛኞቹ። ከዛም በኋላ ደግሞ አንድ ሁለት ጀነሬሽኖች መጥተዋል። በእነሱም ዘመን ቢሆን በተወሰነ መልኩ ነበሩ ሆኖ ነገሮችና በዛ ውስጥ የነበራቸው ጽናት ከዛስ አላማቸውና ታርጌታቸው ተረተውትም ይሁን አይሁን ወንጌል እዚህ ምድር ላይ እንዴት መስፋት እንዳለበት በሚያስብ ንጹህ ልብ ያገለግሉ ነበር። ስለዚህ አይተሻቸው ከሆነ this days ዞር ብለሽ እነሱን ስታይ በምድር ላይ የምትቆጥሪላቸው ምንም ነገር የለም። እንትናላቸው እንትን ሰርቷል እንትን የምትዩ ነገር የላችሁ የእውነት ለመናገር። ብዙዎቹ በህይወታቸው ግን ደስተኛ ናቸው። እድሜያቸውን በሙሉ ያቃጠሉት ስለ ወንጌል ስለሆነ መከራን የተቀበሉት ስለ ወንጌል ስለሆነ ያሳል እና ጽናት በአገልግሎታቸው ያላቸው ጽናት እኔ አንዳንድ ጊዜ በዚህ ዘመን ፊዚካሊ እንዲህ ምንገረፍበት ምንሰደድበት ድምጻችን እንዳይወጣ ምንከለከልባቸው ነገሮች ቢፈጠሩ በዚህ ዘመን ካለን አገልግሎቶች ምን ያሉቻችን ያዝነውን ነገር ይዘን እንቀጥላለን ብዬ ሳስብ አንዳንድ ምፈራቸው ነገሮች አሉ። ምክንያቱም በዚህ ዘመን አይተሽ ከሆነ ብዙ ሰው አክሮፎ ሲቀር ሲጠፋ የሚጠፋባቸው ምክንያቶች ስታያቸው በጣም የሚያስቁ ናቸው። እና በዛ ዘመን የነበረውን ነገር ሰዓት ደግሞ ስታዩ ሐዋርያት ዘመን ከነበረው መለስ ያለ ቢሆንም ግን ቻሌንጅብል ነበር። እና በዛ ውስጥ በጽናት ለዛ ሁሉ አመት እግዚአብሔርን ማገልገላቸው በጣም የሚያስቀናና የሚያስደስት ነገር ነው። እንደ ነገርኩሽ ሁለተኛ ልባቸው በቃ ሰውን የማገልገል የእግዚአብሔርን ሐሳብ የመናገር ከባይ ቅድም ሳነሳልሽ የነበረው ነገር ከእግዚአብሔር ለሰሙት ነገር ያላቸው ጽናት ከባሽ ምንም እንደ ነገርኩሽ አንድ ራይት ይሁን ሮንግ ይሁን የራሳቸው ድምጽ ይሁን የእግዚአብሔርን ቃል መሰረት ያደርጋውን ምሮሱ ሌላ ኢሹ ነው። ግን ጽናታቸው ምንም ይሁን ምን በጽናት ግን ታዘው እግዚአብሔር የሰጣቸውን ነገር ይዘው ለሚቀጥለው ተነሳን ለምንለው ለኛ ከኛ በፊትም ለነበሩት ሰዎች የሰጡትን ነገር በጣም ልቤን ይነካኛል አፕሪሼት አደርጋለሁ። ያው በመዝሙራቸው ከመጠቀም ባሻገር ማለት ነው ከዚህ በኋላ ያለነው ምን እቺኛው ነገር መቅረት አለባት በያለስ እቺ ነገር ለማንኛውም ያገልግሎት ዘር ለማንኛውም ክርስቲያን በየትኛውም ፕሮፌሽን ላይ ላለ ሰው ይሄ ጽናትን ከዛስ ንጹህ ልብን የሚያርገውን ነገር የሚያርገው ሌሎችን ለመጥቀም ሌሎችን ለማገዝ እግዚአብሔርን ለመታዘዝ የሰማውን ነገር እንደ መልእክተኛ ለማድረስ በሚሆን ሞቲቭ በሚሆን መንፈስ በማድረግ መቀጠል በጣም ውጤታማ ያደርጋል ብዬ አስባለሁ። ምክንያቱም ቃሉም ሲናገር አስቀድማችሁ ጽድቁንና መንግስቱን ፈልጉ ልትፈልጊ የሚገባውን ነገር ትተሽ ሊፈልግሽ የሚገባውን ነገር መፈለግ ከጀመርሽ ትልቁ ውድቀትሽ የሚሆን የሚጀምረው እዛ ጋር እንገባሽ። ምክንያቱም ልትፈልጊው ስትጀምሪ እሱ መሸሽ ስለሚጀምር ማለት ነውና ብዙ ከዚህኛው ዓለም ካለን አገልግሎት ጋር የሚለያቸው ይሄ ጽናታቸው። አንቺም ቀደማውን ስለታዘብሽም ሰዎችም ስለሚሉ አይደል ዘማሪውናል ከዛ ሰባኪውናል ከዛ ነብዩናል ከዛ ሐዋርያውናል ከዛ ሪቨር ከዛ ደግሞ ተምር ሲሆን ነገር እነዚህ ሮቴሽኖች የመጡት እንደነገርኩሽ ነው የጽናት ችግር ስላለ ባመኑት ነገር ላይ። ሁለተኛ ሰዎችን የመጥቀም ፐርፐስ ስለሌለንም ነው ይሁን ነገር የተሻለ ሆነ ሞደርን ሆነ ሲባል የተሻለ ነገር ለማግኘት የተሻለ ሲስተም ውስጥ ለመግባት በሚል ወደ ሆነ ነገር እና ይንስል ሁሉም ሰው እንደዛ ነው ማለት አይደለም። እኔ ለምሳሌ በጣም ትልቅ የማስተማር ጸጋ ውስጥ ያለ አገኘሽኝ መዝሙር ሳልጀምር ፌሎሺፕ ውስጥ ድሮ በነበርኩት ሃይ ስኩል ማስተማር ጋር አገልግሎት ዘርፌ የሃይ ስኩል መሪ ነበርኩ ይረጅም ዘመን እኔ እግዚአብሔርን ቃል በማስተማር ያጠፋሁት። ግን እኔ አሁን ማስተማሩንም መዘመሩንም ሌላውንም ነገር የማድረግ ፖቴንሻል ውስጥ እንዳላቃል እንደ መሸጋገር ግን አይደለም ተጠምበት አገኝተሽኛል ዋን ዌይ ናናዘር ዴ በየትኛው መካኒዝም ልቤ ወንጌል ይስፋ የእግዚአብሔር ትልቁ ፒክቸር ተስሎ ይለቅለት ትውልድ ሁሉ በክርስቶስ ኢየሱስ ይጠቅላል ይዋጥ የሚል አጀንዳ ነው ነው። እንደዚህ አይነት ሞቲቭና ልብ ኖሯቸው እግዚአብሔር ቤት ውስጥ እያገለግሉ ያሉ ሰዎች አሉ። ምንም ችግር የለውም ምክንያቱም መጽሐፍ ቅዱስ ለሚያምኑት እነዚህ ሁሉ ምልክቶች ይከተሏቸዋል ነው የሚለው አዘ ታይትል ገባሽ። እንደንተን ፊክስ አርከንም እናስቀምጣው ነገር አይደለም። ግን በዚህኛው ዘመን ያለው ነገር እንደዛ አይደለም። ቀደም ልታነሽ እንደሞከርሽው ካንዶ ዳንዶ የመዝለል ስለሆነ የመጽናት ነገር እና የወንጌል ትክክለኛ ልብ ሰዎችን የመጥቀም ሰዎችን በክርስቶስ የማድረስ እኔ ከመስኩትን ነገር ሌላ ሰው ይመስልኝ የሚል ቅናት በውስጣችን የእውነት ሊያድግ ይገባል። በጣም የሚያይን የሚሰማን የሚያደንቀን አፕሬት ማድረግን ባይኖር ገባሽ እኛ ምን ችግር አለ ምልሽ። እኔ በዚህ ምድር ላይ የሚሆነው የትኛውም ነገር እኔን አይተረጉመኝም። ኢየሱስ ተርጉሞኝ አልፎ በቃ ተተርጉሜያለሁ።
እግዚአብሔር አብ በልጁ በኢየሱስ የተረጎመ የሰው ነኝ። ስለዚህ እዚህ ጋር መጥቶ ሰው የሚሆንልኝ የትኛውም አክቲቪቲ እኔ ላይ የሚጨምረው የሚቀንሰውም ነገር የለም። ገባሽ? ራስን በማወቅ ግን ለወንጌል መሰዋት በቃ ኢየሱስ ግን አለ እኮ አለ ጳውሎስ ከዚህ ውጭ ይላል። በቃ በፍጹም ለእናንተ ላለ ወስኛለሁ አለ። የላይፍ ታይም ኮሚትመንት ነው አለና ወደዚህ ነገር ብናድግ ያው የምናደርገው አስተዋጽኦ የራሳችን የተራችን ነው። ዞሮ ዞሮ እኛ ጀማሪም ጨራሽም አይደለንም። በተሰጠን እድል የተሰጠን ያህል ሰርተን የምናልፍ ስለሆነ ያችንን ያህልም ለማንጨርሰው ነገር ምን መታገል ያስፈልጋል? ጀማሪም ላልሆንበት ነገር ርስት አይደለም። አገኝሽ እኛ ነሱ ቴኬር እንዲያደርገን ለሱ ሰጠን። እኛ ደግሞ የተሰጠንን ኮሚትመንት እግዚአብሔር ሁሉ ጊዜ ብልጥ ነው። ኢፍ ዩ ዶንት ፎከስ በሱ ስራ ላይ ፎከስ ካላደረግሽ እሱ በአንቺ ነገር ላይ ፎከስ አደረግ። ስለዚህ ስማርት አካሄድ እነሱ የሄዱት መንገድ ነው። ከዚህ ፐርስፔክቲቭ አንጻር ሳይሆን ግን ደግሞ በዛ ዘመን ያልነበረ በዚህ ዘመን ያለ ብዙ ደግሞ ደስ የሚል ያደገ የተለወጠም ነገር አለ። በዚህ ላይ ባለን መልካም ነገር ላይ ደግሞ እዛ ጋር የነበሩት እነዚህ አዲሽናል ነገሮች የምንጨምር ብዙ በዚህ ዘመን ላለን አገልጋዮች ውጤታማነታችን እየሰፋ ምንደርሳቸው ሰዎች እየሰፉ ይመጣሉ ብዬ አስባለሁ ማለት ነው። እግዚአብሔር ይመስገን። ጥሩ ነው። ዋናውም አላማችን በዚህ ምድር መኖራችን ምክንያት ስትናገረው እንደነበረ ለክርስቶስን ምጻት ነው። በመጨረሻ ዘመን ክርስቶስ ያው ምጻቱም የሚመጣው ዝም ብለን ማራናታ እንድንል ሳይሆን ሲቸገረን፣ ግን ሁሉ ሲጠቀለል ነው ክርስቶስም የሚመጣው በወንጌል ሲጠቀለል እና የማድረሱ ደግሞ ድርሻ በተለይ የዝማሬ አገልግሎት በእኔ በግሌ በጣም ትልቅ ድርሻ አለው ብዬ አምናለሁ። ምክንያቱም ዝማሬ ነው ኢቭን እንደ አገልግሎቶች ካየን ሰማይንም እንኳን የማይቋረጥ እዚህ ምድርም አገልግለ ነው የምናልፍ አገልግሎቱት እኛንም ዘምረንበት አምልከንበት የምናልፍ ሰማይም ደግሞ የማይቋረጥ አገልግሎት ክርስቶስም ለዘላለም ያው ዝማሬ ህይወት ነው ላይፍ ነውና ትልቅ ነገር ነው። ለዛም ስለሆነ መሰረቱም ቤዙም ባይብል መሆን አለበት እንዳልከው ዋና አላማውም እሱ መሆን አለበት። እግዚአብሔር ይመስገን። ሌላው ወደ ስራዎችህ እንሂድና በጣም አሁን እኔ ስራዎች ላይ የማይባቸው መንፈሱን ጠቅሼዋለሁ መጀመሪያ። ከመንፈሱ በተጨማሪ ደግሞ በጣም ጥሩ ስራ ነው ይዘህ የምትቀርበው በደንብ ሰርተህ አድምተህ ነው የሚባለው ተግተህ ነው የምትሰራውና እስኪ ስለ ትጋትስ ምን ትላለህ? ስለ ታይም አጠቃቀም በዚህ አጋጣሚ ለዛም ተናግሬ ማለፍ የምፈልገው በጣም ታማኝ ነህ፣ ኦን ታይም ነው የምትገኘው። ይሄ ራሱ አንዱ እኔ ከብዙ ሰዎች ጋር የመገናኘት እንትን ስለነበረኝ በጣም የተወሰነ ሰው ነው እንደዚህ አይነት ላይፍ ያለው ኮሚትድ የሆነ ታማኝ የሆነ ሰው እና በዚህ ላይስ ማስተላለፍ የምትፈልገው መልእክት? እሺ ቴንክ ዩ። ምንድን ነው በዚህ ምድር ላይ ትልቅ ቫሉ አላቸው ብዬ ከማስበው ነገር አንዱ ጊዜ ነው። በዚህኛው ዘመን ላይ ብዙ ሰዎች ጋር የሚታየው ክፍተት ከኔም ጭምር፣ ምክንያቱም እኔም ሙሉ ነኝ ብዬ አላስብም። ማድረግ በማስበው ወይም ደግሞ የእግዚአብሔር ቃል ሁኑ ብሎ ባስቀመጠው የጊዜ አጠቃቀም ስልት እኔም ያን ያህል ውጤታማ ነኝ ብዬ አላስብም። ግን እያደግኩ ወደዛ እያደግኩ ነው ብዬ ነው የማስበው። እና ትልቁ ክፍተታችን ምንድን ነው? ለጊዜ የምንሰጠው ቫሊዩ በጣም እየወረደ ነው። ለጊዜ ከምንሰጠው ቫሊዩ ይልቅ ልናገኘው ለምንፈልገው ነገር የምንሰጠው ቫሊዩ ትልቅ ነው። ብዙ ሰዎች መድረስ ስለሚፈልጉት ነገር እንጂ መድረስ ከሚፈልጉት ነገር በፊት መድረስ የሚፈልጉ የሚገባቸው ቦታ ላይ ለመግባት በጊዜ ውስጥ መስራት ስላለባቸው ነገር አስብ። ክርስትና ምትሀት አይደለም፣ አገልግሎት ምትሀት አይደለም።